ከልማድ ይወጣል፣ ከርቀት ይጎላል። ለጅማሮ ርቀት፣ ለቅርበቱ የሰውነት ተለምዶዊ ኑባሪ ያስቀምጡለታል። በቃላት አይደረደርምና አናነበውም፣ ንባቡ ድምፀ ቀዳዩንምና አንሰማውም። ግን ልንል በለመድ ነው ሳይሆን ልንል ባለመድ ነው ጎተራ ሀሳብ መረዳታችን ተወሽቆ መገኘቱን ያስተውሏል። ስነ ስዕል የሀሳብ እርሻ ጎተራ፣ የልቀት ውሃ ርቀት። የስነ ስዕል የጥሞና ታሪክ በዚህ በዚያ ብለን ብንባጅ አፈፍ ያለ መልስ ብንቸገር እንኳ በጽሑፍ ዓለም ተከትበው የሚገኙትን ብናይ ጥንታዊ የኢትዮጵያ ትምህርት በተሰኘው መጽሐፍ ከልደተ ክርስቶስ በፊት ለታሪክና ለስልጣኔ ቀደመች ፀሐይ ሆና የወጣች ፈርጠ ብዙ ኢትዮጵያ የግብፃውያን የስልጣኔ ጅማሮ ብርሃን ሲፈነጥቅ በንግድ ስምምነት መሰረት የስዕል ቀለማትን ለግብፅ ትልክ እንደነበር በብዙ የታሪክ ድርሳን ያሰናዱትን ጽሑፍ ማመሳከሪያ ብናደርግ ካልበቃ መልአከ ምክር ከፍ ያለው የቤተ ክርስቲያን አስተዋጽኦ በሚለው መጽሐፋቸው ውስጥ ለቀዳሚነቷ ምሳሌ ራስ ኢትዮጵያ ለመሆኗ ማስረጃዎችን ያኖራሉ። ነገረ ሐሳባችን የስዕልን ጅማሮ ማውሳት አይደለምና ከጥንት እስከ ዛሬ የዓለም መመራት አያልነት በመንፈስ አይደል ከመንፈስ በሚነሳ የነጻነት የእውነት እምቢባይነት ለራስና ከራስ ለሚነሱ ገፊ ምክንያቶች የመንፈስ ልዕልና መሆናቸው እሙን ሆነና ስማችን የእምቢባይነት ያልነካም ባይነት ጥቁርነት ተደብቆ ማብራት በጨለማ ጨልሞ መቅረት አይደል በብርሃን መብራት በጨለማ የድቅድቅነት ግርማ ከብዶ ተከብሮ መታየት ነውና ነገረ ሐሳባችን የተጋድሎ ታሪክ በስዕላችን ልብ ውስጥ መልካ መልኩን ለማየት ጓጓን። ኢትዮጵያዊ የጀግንነት አሳሳል ፈሊጥ፣ ኢትዮጵያዊ የአርበኝነት ታሪክ የመሳሰለው ነገር እንደ ርዕሰ ነገር ወደ ስዕል ሲመጣ ለመምጣቱ ምክንያት የሀገሩ ልማድ ነው። የሀገሩ ልማድ፣ የሀገሩ ታሪክ። በሁሉም ጊዜ የጀግንነት ፓተርኖች ነበሩ። ሂሮዎች ሆነው የሚወጡ ፖርትሬዎች፣ ገጾች ወይም ባህሪያት፣ አለበለዚያም ዋና ጉዳይ ሆነው የሚወጣ ፍሬ ነገር መካከል ጀግንነት አንዱ ነው። አንዱ ዋናው ከዋናዎቹ አንዱ ተብሎ ሊወሰድ የሚችል ይመስለኛል። በኢትዮጵያ የአሳሳል ዘመን ግቡ ታሪክ፣ የጀግንነት ፍልስፍናዊ መሰረቶች፣ ውክልናዊ ሀቆች፣ መነሻ ትምህርት ጠቀስ ታሪካዊ መልክን ሳይለውጥ አንድም ሳያስቀር በዝርዝር የመግለጥ ጠባይ ያለ ሆኖ ዘመነ ልቡና ማህበረሰባዊ ዝማሜ ነበረው። ጥንታዊ የቤተ ክርስቲያን ስዕሎች ውስጥ ስታይ መለኮታዊ ጠባይ፣ መለኮታዊ ይዘት፣ ነገረ መለኮታዊ ይዘት ያላቸው አሳሳሎች ወይም ስዕሎች እንዳሉ ሁሉ እዛው ግድግዳ ላይ የቤተ ክርስቲያን ግድግዳ ላይ ቅዱስ ናቸው የሚባሉ ጦርነቶች፣ የፍትህ ናቸው የሚባሉ ጦርነቶች፣ ለምሳሌ የአጼ ዮሐንስ የመተማው ጦርነት እዛው ከቤተ ክርስቲያን ግድግዳ መወከል ይጀምራል። ሌላው አድዋም እንደዚሁ በቅዱስ ሥላሴ ካቴድራል፣ በሌሎችም በቅዱስ ጊዮርጊስ ቤተ ክርስቲያኖች፣ በሌሎች ሃይማኖት ተቋማት ውስጥ ከነገረ መለኮታዊ ስዕሎች ጎን ለጎን እንደዚህ ያሉ ትልልቅ ገናና ታሪካዊ ሁነቶች አብረው መታየት ይጀምራሉ። የስዕል የሸራ ላይ ተጋድሎ መነሻ ማህበረሰብ ነው። ማህበረሰብ ለሚያልፍበት የህይወት ስንክሳር በለምለሙ መስክ ብቻ አይደል እግሩ በሾህ የመራመድ ሁናቴ ለአንዳች ጥሪ አሰናድቶ ልቡና ፊደል አናግሮ ህሊና ርቀት ጨምሮ በስዕል ሸራ ላይ እንዲጋደል ውቃቢ ሹክ ይለው ይመስላል።
የዘመን መንፈስ የዘመን ቀልብ የአርበኝነትን ርዕሰ ነገርነት ይወስነዋል። በአጼ ኃይለ ሥላሴ ጊዜ እንደዚህ ያሉ ጠንካራ የጀግንነት እሴት ያላቸው ስዕሎች ብዙ ተሰርተዋል። በተለየ ሁኔታ የሚያተኩሩት የተለየ ፍሌቨራቸው ምንድን ነው? በዛ ጊዜ የአሳሳል ፈሊጡም የቤተ ክርስቲያን የአሳሳል ፈሊጥን የተከተለ የሚመስል ተራኪነት ያለው ዲስክሪፕቲቭ ምነው ናሬት የሚያደርግ ኢላስትሬቲቭ የሆነ የአሳሳል እይት ባህል ተከትሎ ነው የሚመጣው። ለዘመን ንቃትና ፍዘት፣ ምጥቀትና ውስጠት፣ የዘመን የህይወት አመደራረክ በበጎም በእኩይም ነጻነት ለሚሻው ስነ ስዕል ልቦና ወሳኝ መስመር ነው። ሀገርን በመከላከል የሀገርን ግሎሪ ከፍ በማድረግ ኦፍኮርስ መጫቱ ሶሻሊዝም ይሆንና እሱን አዝሎ ነው እንዲነሳ የሚጠበቀው። ስለዚህ የአይዲዮሎጂውን የርዕዮተ ዓለሙን መስፈሪያዎች የርዕዮተ ዓለሙን ዴኮሬሽኖች እንዲሸከም ይደረጋል። ዊች ሚንስ ሂሮዎቹ እየተመረጡና እየታወቁ ናቸው። ወዛደሩ፣ አርሶ አደሩ፣ ከሌ ከሌ የሚባሉ እንደዚህ አይነት እየተመረጡ ናቸው። እነሱ ቢሰሩ ይመረጣል። እነሱ ደግሞ በምን ሞመንተም ነው መሰራት ያለባቸው? ሳይዛቸው ትልቅ ሞኒመንታል የሶሻሊዝም ሞኒመንታል የሆነ የድምፅ ከፍታ ያለው ወይም ፕሮፓጌት የሚያደርግ ስሜትን የሚያነሳሳ ደምን የሚያፈላ የሚያስፎክር ዛር የሚያስወርድ መሆን አለበት። መለኮታዊ ውክልናዎች ገለል እያሉ የኢትዮጵያውያን አይበገሬነትና ጀግንነት ማዕከላዊ ጉዳይ አገር ማዕከላዊ ጉዳይ የምትሆንበት ኤቢት ሴኩላር የሆነ ከሃይማኖታዊ ውክልና ሪፕሬዘንቴሽን ፈቀቅ ያለ አዝማሚያ ያሳይቷል። የዘመነ ኢህአዴግ አርጀንሲያል ነበረውም ፓትሪዮቲዝም ለዚህ ብዙ ምክንያት ሊኖረው ይችላል። ከያኒያን በተለይ በስዕል ረገድ ርዕሰ ነገራቸው ወይም ትኩረታቸው የነበረው ዲያሊ ዣነር ነው፣ እለታዊ ዘወትራዊ ህይወት ነው። ልብስ ማጠብ፣ ውሃ መቅዳት፣ ገበያ መገበያየት ሆነ ርዕሰ ነገሩ። እንግዲህ ባለፈው አሁን ለውጥ ከመጣበት ጊዜ ካለፉት 3 እና 4 ዓመታት ወዲህ ደግሞ የተለየ ቃና ያለው ጥበባዊ ልምምድ እንግዲህ አገር እንደምትገባበት ሁናቴ መንግስት እንደሚከተለው ርዕዮተ ዓለማዊ አቋም አሳሳል፣ አጻጻፍ፣ አዝያዝያም የመሰለው ሁሉ አፌክት ይደረጋል። የኪነ ጥበብ ምጡቅ አእምሮ ለተመለከተው ምን ጆሮ፣ ምን አንደበት፣ ምን ስክነት፣ ምን ፍጥነት፣ ምን መገለጥ፣ ምን መሰጠት፣ ለአንዳች ነፍስን ከስጋ ማስታረቅ፣ ያልተኖረን አኑሮ የተኖረን አግዝፎ ማስቃኘት፣ ቅኔ ህሊና፣ ቅኔ ልቦና፣ ቅኔ ስርጸት ሰውነት መሆኗን ላስተዋለ ግርምትን ፈጣሪ መሆኑ ሀቅ ሀሳብ ሆነ። ይልቁንም በስነ ስዕል ስዕሉ ጀግኖችን ሲፈጥር፣ ጀግኖችም ስዕልን ሲፈጥሩት ለማስተዋል ያወቅናቸውን ባላወቅናቸው መንገድ እናይ ዘንድ የህሊና አይንን የሚሻውን ስዕልን አስተዋልን። ሁልጊዜም የሂሮ ፖርትሬዎች የጀግና ፖርትሬ ማየት ይወዳል ኢትዮጵያዊ በሙሉ ይመርጣል። እና ከዛ ውስጥ የወጣ ነው ተማሪውም እንግዲህ ከየት ይመጣል። እና ጦርነት በነበረም ባልነበረም ጊዜ ታዞም ሳይታዘዝም ሁልጊዜም ከሚሰሩ ድርሰቶች፣ ሀሳቦች ውስጥ ርዕሰ ጉዳዮች ውስጥ ሁልጊዜም ጀግኖች አሉ። በሽንፈትም በማሸነፍም ውስጥ በመከራም ውስጥ በደስታም ውስጥ በሁሉ ውስጥ ሂሮዎች ሁልጊዜ ይሰሩ ነበረ።
ለስነ ጽሑፍ ማደሪያው ፊደልና ቋንቋ ሆኖለት ሲያሻው በመድር ሲያሻው በሰማይ መወናወኛ ሰፊ ማረፊያ በጅቶ ስለ ቅኔ ምድር ኢትዮጵያ ቅኔን በቅኔ እንዲያመሰጥር ስዕል ርዕሰ ነገሬ ኢትዮጵያን ካለዘንዳ ቀለምን የሐሳብ ማደሪያ ሸራን የቅኔ ሐሳብ መመድረኪያ ቅዱስ ማህሌት አድርጎ ሙሽራ ኢትዮጵያን እንድትታይበት ልቡ እንዳስከነዳው እየተመራ ቅዱስ ማህሌት ሸራ ላይ ከትቦ ረቂቅ ምሳሌ ስጋ ተዳሳሽነቷን አመስጥሯል። እዛው ራሱ ሁሉ ነገር እንዲተርክልሽ አይጠበቅም። ዳያሎግ እንድታረጊ ነው ስለ የሚሰራ። ስታናግሪው ነው የሚያናግርሽ። የተወሰነ መንገድ ሄደሽ ነው የምታናግሪው የምትገጥሚው። በቀለም በይው፣ በመስመር በይው፣ በፎርም በይው፣ በሼፕ በይው፣ በየትኛውም ዲቫይስ ግቡ ኢትዮጵያ የምትባለውን ሀሳብ አግንኖና ግዝፎ ማሳየትና መማረክ ነው ተመልካችን ማማለል ነው። እና ለዛች ሀሳብ እንዲሞት እንዲሰዋ ቢሞትና ቢሰዋ ክብሩ እንደሆነ እንዲሰማው ማድረግ ነው ግቡ። እንደዛ ያልሆነ ስዕል ማሰብ አይቻልም። ተመልካቾች ለምንለው ሀቅ መሰረቱን እናጸና ዘንድ በተወሰኑ የዘመን ሳቤ የልዩነት መንኮራኩር ውስጥ የተሰነዱ የስዕል መልኮች እንደ ሰዓሊ ባናብራራ ባንጠልቅ የተወሰኑትን ልናዮደናል። ከዘመን ቀድሞ ከዘመን ልቆ ርቆ ከኋላ ሆኖ ከፊት ለመቅደሙ የህሊና ጓዳውን ሰቅዞ ይዞ ያናገረው ነበር ለማለታችን ከአስራ ሁለት ዓመት በፊት የተሰራውን ምሳሌ ጥበብ አቀረብን። የአለ የስነ ጥበብና ዲዛይን ትምህርት ቤት ዳይሬክተር የሆኑት ሰዓሊ አገኘው አዳነ በሸራቸው ያሳረፉት የሊቢያ ንቅናቄ የነበረውን ገሃዳዊ ሀሳብ ከነገሩ የቀደመው ማን ነው? ለምን ሆነ? ከኋላው ተገፍቶ ከፊት ለቆመው ምክንያቱ ማን ነው? ያለበትን ጥያቄያዊ ምስል በደርዝ በደርዙ ያስተውሏል። የሰው ልጅ የንዋይ ፍልሚያና ምዕራባውያን ሚዲያ ሰውነት ለሚረበው ፍጥረት የመድረስን ነገር ሳይሆን ጫጫታና ሁከት ጥድፊያ ውስጥ አጉረው ዙሪያውን ከበው እውነትን ይሞቋታል፣ ያጥኗታል። ትረካዊ ባልሆነ መንገድ በጥልቀት ሲታይ በምርጫ የሚያስፈልጉ ጠቋሚ ቅንጣጢቶች በማምጣት በስዕሉ ውስጥ ተሰክስገው በጥበብ ለጥበብ ይታያሉ። ወደ ሁለተኛው የስዕል ታላቅ እሳቤ ያለፍን። ዘመናዊ ሽሬ ታሪክ በታሪክ ድልድይ አልፎ መምጣት አልፎ መቅደም ነውና የኢትዮጵያና የጣሊያን ወረራዊ ጦርነት በጥቁርነት የድል አብሪነት የመጠናቀቅ ሁናቴ ያወሳል። በስዕሉ ውስጥ ገድል ዘካሪነቱን ሲያጸና አራቱ ጣሊያናዊ ማንነቶች ያጎነበሰ የተደፋ ሊሸሽ ልቡ የተከፈለ ወካይ ሀሳብ በአበሻ የበላይነት በአሸናፊነት ጎልቶ በነጭ ፈረስ ከብዶ በግርማ ከሚፋለም ነጭ ልብስ ለባሾች ጋር ይታያል። የፈረሶቹ ድራማዊ መምጣት መሄድ ከኋለኛው ከተረበሸው ሰማይ ጋር የጥይት አረር ጢስ ሰማዩን እየበጠበጠው ሲታይ በዚያው ፍጥነት በጦርነት መሃል ለሐቅና ለእውነት በድፍርስ ሳይሆን በጠራ እምነት ለዓላማ የመቆምን ታላቅ እሳቤ በባህላዊው ልማዳዊ አለባበስ ስርዓት በውር ድንብስ ያይደል በብርሃናዊ ግርማ ጠላቴን ሞቻ አልጠብቀው በሚል መንፈስ ልቦና ልዕለ ሰውነት ይጎላል። ቀልቤን ወደ ገዛው ሶስተኛው ስዕል አለፍኩኝ። የ1969-70 የሶማሌ ጦርነትን ዘካሪ ሆኖ የቆመ እውነተኛ ትዕይንት። ህዝባዊ ጦር ሚኒሻውን ታጠቅ ሲገባ ታጠቅ ለመግባት ምትክ የሌላትን አንድያ ነፍሱን ምትክ ለሌላት ዋስ ለማይጠራባት አንድያ አገሩ ለመስጠት ዘመድ ቀዬውን ለቆ ለእናት አገር ለመውደቅ ሊተም ሲዘጋጅ ይታያል። የጦርነት ትዕይንት ላይ ስንብት
የተለመደ ሆኖ ይገኛል። ጥሞና እንዲያርፍ ስክነት አካሏ ነውና በስዕሉ ላይ ብዙዎቹ ፊታቸውን አዙረው ጀርባቸውን ሰጥተው በመሄድ ውስጥ ቤተሰቡን የሚሰናበተው የማህለኛው ሰው ነው። የስዕሉ ዋና የጥሞና ማዕከልም እሱ ሆኖ ይጎላል ይረቃል። ወደ አራተኛው ቀልቤ ነገዛው ስዕል አለፍን። በታሪኮች ውስጥ ምናባዊ ምርጫን ያሰናሰለ ነው። ገብርዬን፣ አለሜን፣ መድፍ የሚጎትቱ በሬዎችን ከርሻ ህይወት ጋር በማዛነቅ ውክልናዊ ዝማኔን ያስታጥቃል። የቴድሮስን ደረት መንፋት አጭርና ከረር ያለ አበሻ አድርጎ ሲያበቃ ለወኔው ታላቅነት ቦታ የሰጠ አገላለጽ የመድፍን በበሬ የማስጎተት እሳቤ እንደ ስነ ጽሑፍ ሁሉ እንደገና መተርጎም የነበረውን በሌላ ሐሳብ የመትከል አይነት አድርጎ ከነበረው ታሪክ አውጥቶ በስሙሙ መንገድ ሳይፋለስ የተቀናጀ የሸራ ላይ ቋንቋ ሆኖ አገኘውት። የበላይ ዘለቀ ታሪካዊ የሐሳብ የሸራ ላይ አድማስ ሲሆን ጀግና ለመሆኑና ምድራዊ ኃይል ብቻ ሳይሆን ከሰማይ ርቀት ጋር እንዲወዳጅ መስመርና አቅጣጫዎች ሁሉ የሰውም የቁስም የሰማይም ምልአት ወደ ማዕከላዊ ጥሞና ግዙፍ ሳቤ በላይ ዘለቀ ይወረወራሉ። በስዕሉ ውስጥ ምድሩም ሰማዩም አሜን ይለው ይመስል ነገረ ጥሞና በላይ ዘለቀ እንዲልቅ ከግዝፈታቸው አንሰው ከብርሃናቸው ፈዘው ሲገዙ እግሩ ያረፈበትን መሬት በሁለት እግሩ በምን መተማመን በምን ጥንካሬ ረግጦት እንዳለና እጆቹ የቁርጠኝነቱን ነገር አጠንክረው ያጸናሉ። ተመልካቾቻችን የጀግንነትን ታላቅ እሳቤ በማውሳት በስነ ስዕል እንዴት እንደተቃኘ በዘመን ውስጥ እንዴት እንደተወዳጀና ስዕላቱ ጀግንነትን እንዴት አወሱ እያልን ያናገርንበት ፕሮግራም የስካውኑ መሳይ ነበር። ቸር ቆዩ። Thank you.